ሰዎች እንዲወያዩ መረጃ እንዲለዋወጡና ማህበራዊ ግንኙነታቸውን እንዲያጠናክሩ ማስቻል የማህበራዊ ሚዲያ መሰረታዊ ዓላማ ነው። የማህበራዊ ሚዲያ ተጠቃሚዎች እነዚህን የመረጃ መለዋወጃ አውዶች በአግባቡ ሲጠቀሟቸው ለህብረተሰቡ የመረጃ ዕውቀት መዳበርና ለሀገር ሰላም ግንባታ የሚኖራቸው ሚና የላቀ ነው። ይሁን እንጂ እነዚህ መገናኛ ብዙሃን አሰተኛ መረጃ የሚሸራሸርባቸውና የሴረኞች መጠቀሚያ ከሆኑ የሀገር ሰላምን በማደፍረስ ህዝባዊ እልቂትንም ሊያመጡ ይችላሉ። በሀገራችን ኢትዮጵያም ማህበራዊ ሚዲያን ለመልካም የሚጠቀሙት እንዳሉ ሁሉ የሐሰት መረጃዎችን በማሰራጨት የህዝብን ሰላም ለማደፍረስ የሚጠቀሙባቸውም አሉ። የሰላም ሚኒስቴርም ይህን አሉታዊ የማህበራዊ ሚዲያ አጠቃቀም በማስቀረት የሀገር ሰላምን ለማስጠበቅ የተለያዩ ተግባራትን እያከናወነ ይገኛል። ማህበራዊ ሚዲያዎች ለሀገር ሰላም በሚኖራቸው ሚና ላይ ከግልቦች በጎ አድራጎት ስራ ድርጅት ጋር በመተባበር በአዳማ ከተማ ያካሄደው የውይይት መድረክ ደግሞ የጥረቱ አንድ ማሳያ ነው። መረጃ ስልጣን ነው ይባላል። Information is power ሲባል ያው ተሰማላችሁ። ይህ ትክክል ይመስለኛል ለኔ። ነገር ግን የስልጣኑን አይነት በጥንቃቄ መመልከት ያስፈልጋል። ትክክለኛውና ጠቃሚው ስልጣን ከትክክለኛ መረጃ የሚመነጨው ከተሳሳተ መረጃ የሚነሳው የተሳሳተ መረጃን መሰረት ያደረገው ስልጣን ግን ለጥፋት ያጋልጣል። የሚዲያ አካላትና የማህበራዊ አንቂዎች ከምን በላይ ስልጣናችሁ ትክክለኛ መሆኑን ማረጋገጥ ተበቅቋቸው። አሁን የመረጃ አውዱ ተቀይሮ ያው ድሮ መንግስት መረጃን በማምረትና በማሰራጨት ሞኖፖሊ ነበር። አሁን ያንን ሞኖፖሊውን አጥቷል። በአንፃሩ ግን የግለሰቦች መረጃን የማምረትና የማሰራጨት ነጻነት እጅጉን ሰፍቷል። አንድ ሰው ለብቻው ጋዜጠኛ፣ ካሜራማን፣ አርታይ፣ ኤዲተር፣ አሰራጭ ሆኖ ደግሞም ያለሙያ ነው። አብዛኛው የሰዓት መሆኑ ሳያቅ ይሄንን በደንብ ማየት ነው። ይሄ አዲሱ ተለምዶ ይባላል በዓለም ዘ ኒው ኖርማል የሚሉት ነው። አዲሱ ተለምዶ ርቀትንና ድንበርን አቋርጦ ዓለምን አንድ መንደር አድርጓል። የአንዲት ቀበሌ ጉዳይ በአንድ ጊዜ በአጭር ደቂቃ በሁሉም የዓለም ጫፍ ይሰማል። ይህ ሁኔታ እድሎችንና ፈተናዎችን ይዟል። ስለ ሰላምና ልማት በማውሳት ዓለም አቀፍ ትብብር ማጠናከር እድል ሲሆን፣ ጥላቻንና ሐሰተኛ መረጃን በማሰራጨት ጥፋትን ማወጅ በበኩሉ አደጋ ይሆናል። እድሎችን ለመጠቀምና ከአደጋዎቹ ለመዳን ማህበረሰቡን ማንቃት ግድ ይላል። ያልነቃ ይበላል፣ ሊጠፋም ይችላል። ማህበረሰቡ በአግባቡ ይነቃ ዘንድ ደግሞ የነቃ አንቂ ያስፈልጋል። ያልነቃ አንቂ ሀገሩ የሚቃጠልበትን እሳት ለጣላቱ አቀብሎ ይያጨበጨበ ሊስክ ይችላል። ከማንቃታችን በፊት ለነቃ ግን ይገባል።
ከላይ እንደተገለጸው ማህበራዊ ሚዲያው ለልማት ወይም ለጥፋት ሊሆን ይችላል። አቶ ተስፋይ ማንስቷል፣ እሳቸውም ተናግሯል ሲጀምሩ። እውነት ነው። የመጨረሻ ውጤቱ ግን በእኛ ምርጫ ላይ ይወሰናል። ምርጫችን ትክክለኛው የመደመርና የብልጽግና መንገድ ይሆን ዘንድ ደግሞ ትክክለኛ አንቂ ያስፈልገናል። ትክክለኛ አንቂ ህዝቡ የጋራ ጥቅሞቹን አውቆ በትብብር መንፈስ በመደራጀት ወሳኝ አቅም እንዲሆን ይሰራል። በጽሁፉም ሆነ በንግግሩ ወንድማማችነትን፣ አንድነትን፣ ፍትህን፣ ፍቅርን፣ ሰላምን ያስተጋባል። ጥላቻንና ጽንፈኝነትን ይዋጋል። መልካም እሴቶችን እያጎለበተ ይሄዳል። አሁን ባለንበት ህብረተሰባችንን ሊያሳትፍ አሊያም ሊነካ በሚችሉ ሁለት ወሳኝና አበይት ጉዳዮች ላይ እያጤን እንገኛለን። እነሱም የማህበራዊ ሚዲያውን በሀገራችን ጠቀሜታውና ጉዳቱ በመለየት እንዴትስ ለልማትና ለሀገር ሰላም ግንባታ ማዋል ይቻላል በሚል ሲሆን፣ ሁለተኛው ዩኒቨርሲቲዎቻችን እውቀት ከመሸመቻ ማዕከል ለምን ወላጆቻችን ልጆቻቸውን ጦር ሜዳ ግንባር የላኩ እስኪመስል ጭንቀትን በእናቶቻችን ጨመረ በሚል ከሚመለከተው አካላት ጋር በመስራት ላይ እንገኛለን። ዛሬ ግን እዚህ ያሰባሰበን ማህበራዊ ሚዲያው በሀገራችን ምን ይመስላል፣ እንዴትስ መጠቀም አለብን ለሚለው አንድ ሀሳብ ላይ እንደርሳለን ብለን በማመን ነው። በውይይት መድረኩ የሰላም ሚኒስቴር ከፍተኛ የሥራ ኃላፊዎች፣ የአዲስ አበባ ዩኒቨርሲቲ መምህራንና ከተለያዩ ተቋማት የተውጣጡ የማኅበራዊ ሚዲያ ተጠቃሚዎች የተሳተፉ ሲሆን በሀገራችን የማኅበራዊ ሚዲያ አጠቃቀም ላይ ያተኮረ የጥናት ውጤትም ለተሳታፊዎች ይፋ ሆኗል። ሶሻል ሚዲያ ኮንተንቶች እንደምናያላቸው ደስ ብሎናል። በጣም ሁልጊዜ አወዛጋቢ ናቸው። ለምንድን ነው አወዛጋቢ የሚሆኑት? ምንድን ነው በአጠቃላይ ለበር ያለው ችግር ምን ብሎ መጠየቅ ወሳኝ ነው። የሶርስ ኦፍ ዲስፒዩት ምንድን ናቸው? የመጀመሪያው ነገር ስራዬ ብለው ለሚሰሩ የሶሻል ሚዲያዎች ማለት ነው። እና አብዛኛው ጊዜ ደግሞ የሶሻል ሚዲያ ካቨሬጅ የኛ ሀገር ፖለቲካል ኮንተንቶች ናቸው። ኢንቴንሽናሊ ስራዬ ብለው ለሚሰሩ ማለት ነው። ሁሉም ደግሞ ኢንቴንሽናል አይደሉም። አንዳንዴ ዝም ብሎ ኢንጌጅድ ሆነው ባላቸው ላይክ እና ሰብስክሪፕሽን የሚንቀሳቀሱ ብዙ እንዳሉ እናውቃለን። ግን ኢንታየርሊ ኤን ፕሪዶሚናንትሊ ፖለቲካል ኮንተንቶች ናቸው። እነዛ ፖለቲካል ኮንተንቶች ዲሰንት በሆነ ላንጉጅ ሊሄዱ ይችላሉ። በጣም አሮጋንት በሆነ እና ከዛም አልፎ አሉበልታ በሚመስል ነገር የሚሄዱ አሉ። ግን ምንድን ነው ይሄ የፖለቲካል ኮንተንቶቹ ትኩረት ያገኙበትና የማያስማማን ነገር ምንድን ነው ብሎ መጠየቅ አስፈላጊ ነው። እዚህ ጋር ማንሳት የምፈልገው ነገር ቅድም ያልኩት የምንጽፈው የሆነውን ነው። ያ ማለት አሁን ያለው ሶሻል ሚዲያ ዩዘር አብዛኛው እድሜው 17 ሲደመር 27 ነው። 17 ስል ታውቃላችሁ የትኛው ዘመን እንደሆነ፣ 27 ስል ደግሞ የትኛው ዘመን እንደሆነ ታውቃላችሁ። የእነዚህ ሁለቱ ዘመን ሰዎች ናቸው። የእነዚህ ሁለት ዘመን ሰዎች ደግሞ ፕሬዶሚነንትሊ ኢትዮጵያን በማይመስል ካልቸራል ቫሊ ውስጥ ያለፉ ናቸው፣ ውጤት ናቸው። በመጀመሪያው 17 ከዛ ቀጥሎ ባለው 27 ኢትዮጵያ ልጆቿን ያስተማረችው እሷን በማይመስል ሶሻሊስት አይዲዮሎጂ እና ለዘብተኛ ሶሻሊስት ልትሆኑ ትችላላችሁ፣ ግን ራሷን በትምህርትን በሚዲያዋን ዲስታንስ አድርጋለች።
በእንደዚህ በ7 እና 17 ውስጥ የነበረው የፖለቲካ ፍሪክሽን እና ናሬቲቭስ ደግሞ 3 ነው። አንደኛው ኔሽን ቢልዲንግ የሚባለው በኮቴሽን ውስጥ ያለው የኢትዮጵያ ታሪክ የሀገር ግንባታ ታሪክ ነው ብሎ የሚያስብ፣ ቀጥሎ ደግሞ የብሔር ብሔረሰብ ጭቆና ነው ብሎ የሚያስብ፣ ሶስተኛ ደግሞ እንደዚሁም ያለን ግንኙነት ኮሎኒያል ነው ብሎ የሚያስብ እና ብዙዎቹ አሁን የምናያቸው የሶሻል ሚዲያ ኮንተንትስ በተለይ ፖለቲካሉ ከሶስቱ ውጭ አይሆኑም። ዲፕ ስትራክቸራቸው ይሄ ነው። አሁን እዚህ ጋር ያለው የኛ ሶሻል ሚዲያ ኤግዛምን ሲደረግ ኮንተንቱ ምንድን ነው የሚለው ነገር ቅድም እንዳነሳሁላችሁ በነዛ ዲፕ ስትራክቸሮች ላይ ተመስርቶ ፕሪዶሚናንትሊ ፖለቲካል ኮንተንት የሰውየው ፕሮፋይል ሌሎችን የሚያበቃ ነው ወይ ብላችሁ ደግሞ ብታዩ በጣም ነው የምታዝኑት። ሁሉም ሰው ፖለቲከኛ ሆኗል። ፉል ታይም ፖለቲከኛ በሶሻል ሚዲያ እንዴት ሊሆን ይችላል? አንዴ ነው። ሁለተኛው ደግሞ አክቲቪዝም አንድ ህብረተሰብ ማብቃት ነው አይደል? ማብቃት ማለት ሆሊስቲካሊ ስለ ላይፍ፣ ስለ ዴይ ቱ ዴይ ያሉ ነገሮች፣ ስለ ኢኮኖሚ፣ ስለ ማህበራዊ ብዙ ነገሮች እያሉ ሁሉንም ፖለቲከኛ አድርጎ ማቅረብ ምን ማለት ነው? የመድረኩ ተሳታፊዎችም እንደ ሀገር ያለውን የማህበራዊ ሚዲያ አጠቃቀም መልከታቸውን ያነሱ ሲሆን ማህበራዊ ሚዲያዎች እንዴት ለሀገር ሰላም ጥቅም ላይ መዋል እንደሚገባቸው እንዲሁም ከህብረተሰቡና ከመንግስት ምን ይጠበቃል በሚሉት ርዕሰ ጉዳዮች ላይ ያሏቸውን ሐሳቦች ተናግረዋል። የሌለን የውሸት ፕሮፓጋንዳ አምጥተህ እውነት አስመስለህ ፖስት ያደረግክ ቪዲዮም ከሆነ አሁን ምንድነው የተጀመረው? ያንድን የዛሬ አመት የተናገርከው ንግግር ድምጽና ካሁኑ ጋር አንድ ላይ በማድረግ በማቀናበር አንተ እንዳልክ ተደርጎ ነው እየወጣ ያለው ይመስለኛል። መንግስትም በጣም እንደዚያ ነገሮችን ለመቆጣጠር ሳይቸገር አይቀርም የሚል እምነት አለኝ። ለምን ቢባል ትላንትና የነበረውን ንግግርህን ዛሬ ያመጡና አንድ ላይ ያወጡታል። ለዛ ነው እኔ ብዙ ጊዜ ባለኝ ሶሻል ሚዲያ በተለይ በቲክቶክ እነማን ነበሩ የሚባሉ ሊስት ውስጥ መግባት አለብንም ብለው። ለምን በቲክቶክ እነማን ነበሩ በጎ ነገር ያስተላልፉ የነበሩ ወጣቶችን ያንጹ የነበሩ በቲክቶክ እነማን ነበሩ የሌለን የውሸት ፕሮፓጋንዳ ያመጡ ወጣቱንና ማህበረሰቡን ያውቁ የነበሩ እነማን ነበሩ በፌስቡክ እነማን ነበሩ በዩቲዩብ ተብሎ ታሪክ ሲነሳ ያንተ መጥፎ ገጽታ ካለው በመጥፎ ገጽታ ሊስት ነው የምትገባው ማለት ነው። ይሄ ታሪክ ዛሬ እኔ እናንተ የምናወራው ዩቲዩብ ላይ የዛሬ 10 አመትም ይኖራል፣ የዛሬ 5 አመትም ይኖራል። ዛሬ ምን ፖስተው ዛሬ ምን እናገረው ነገር የዛሬ 10 አመትና 20 አመት ሲታይ ታሪክን የሚያበላሽ መሆን የለበትም። አንተ ልታልፍ ትችላለህ፣ ልጅ ይኖርሃል፣ ባለቤት ይኖርሃል። ልጅህ ባንተ ቪዲዮ መሰደብ የለበትም። ከሞትክ በኋላም ያንተ መጥፎ ነገር ስቲል ዩቲዩብ ያወጣልሃል ማለት ነውና ሶሻል ሚዲያችንን በበጎ ነገር መጠቀም አለብን። በምንበት ሰዓት መልካም የሆኑ ዘር እየዘራን ለምን በቆሎ ብትዘራ ጤፍ ማጨድ አትችልም? በጎ ነገር በዘራህ ቁጥር ግን ሁሌም በጎ ነገሮችን ነው የምታገኘው። እንግዲህ በዚህ ሀገር አውድ ማህበረሰባችን ለተለያየ ነገር የሚጠቀማቸው በተለይ በአሁን ሰዓት ለመልካም ነገር እያዋል ነው አይደለም። ሀገራችን እንደሚታወቀው የብዙ እሴቶች፣ የብዙ ሃይማኖት፣ ባህል፣ ቋንቋ፣ ብሔር የብዙ ነገሮች መገኛ ሆና ሳለ ነገር ግን በዛ የተለያየ አላማን በማሳት ማህበረሰቡ ላይ ከፍተኛ ሚስሊዲንግ ማህበረሰቡን ግራ የማጋባትና የተለያየ ኒውሶችን በተለይ እየተሰሩ ህዝባችን የማሸበር ስራዎች ይካሄዳሉና ሚዲያውን የምንጠቀምበት ሁኔታ አብዛኛው ትክክልና ጥሩ ባልሆነ መልክ ነው። ስለዚህ ይሄ ደግሞ በጣም እንደ ሀገርንም የሚያበላሽ ሀገርንም የሚያፈርስ ማህበረሰቡ ላይም ትልቅ ተጽዕኖ ነው የሚፈጥር ነገር ነው። ይሄ በጣም መስተካከል ያለበት ነው። ምክንያቱም ሴም ታይም በማህበራዊ ሚዲያ ብዙዎችን ተደራሽ እንደሚያደርገውና መልካም ስራዎች መስራት እየተቻለ በጣም በጎ ያልሆኑ ስራዎችና መልካም ያልሆኑ ስራዎችን ደግሞ በአጭር ጊዜ ውስጥ ለብዙዎች ማድረስ የሚቻልበት ፕላትፎርም ነውና በጣም ጥንቃቄ የሚያስፈልገው ነው። ኢትዮጵያ ውስጥ ግን እየተካሄደበት ያለው ሁኔታ
በጣም በጣም ሊሰራበትና ሊታሰብበት የሚገባ አንገብጋቢ ጉዳይ ለኔ ያለ ነው። ማህበረሰብና ሀገራዊ አቀፍ ምን ሰራቸው ስራዎች ነበሩ? እሱም በተጨማሪ በሶሻል ሚዲያው ላይ በሀገራችን ላይ ያደረሰ ያለውን ተጽኖ አንተን በማወቅም ይሁን ባለማወቅ ወደ ጥፋቱ የገቡትን እንዴት አድርገን መመለስ እንችላለን በሚለው ከአዲስ አበባ ዩኒቨርሲቲ ጋር ለ8 ወር አካባቢ ስናጠና ከቆየም በኋላ የደረስንበት መደምደሚያ ወይንም ፍሬ ሀሳቦች አሉን። እነሱም ምንድን ነው? በመልካም የሚሰሩበት አሁን ባለው ነባራዊ የሀገራችን የሶሻል ሚዲያ በመልካም ነገር የሚሰሩ እየተሸማቀቁ አገርን ለማፍረስና ብሔርን ከብሔር ሃይማኖትን ለሃይማኖት ለማጋጨት የተሰማሩት ግን አንገታቸውን ቀና አድርገው ደረታቸውን ነፍተው እየተንቀሳቀሱ ነው ያሉት። ማህበራዊ ሚዲያችን አሁን ባለው ሁኔታ ከፍተኛ የሆነ አሉታዊ ተጽዕኖዎችን ፈጥሯል። ያም የሆነበት ምክንያት ሁለት መሰረታዊ ነገሮች አሉ። አንደኛው በዛ በማህበራዊ ሚዲያ ውስጥ የሚታየው ይሄ አለመግባባቶቹና ለሀገር መፍረስ ወይም ለማፍረስ የሚጥሩ ኃይሎች መጠቀሚያ የሆነበት ምክንያት እንደ ሀገር ባላት የሀገር የፖለቲካ አደረጃጀት ያልተፈቱ የፖለቲካ ትርክቶች ስላሉ ነው። እነዛ ያልተፈቱ የፖለቲካ ትርክቶች እንደዚሁም ደግሞ ሲደመር የነበሩ የኢትዮጵያ ባህላዊ እሴቶች የምንላቸው ለረጅም ዓመታት ኢትዮጵያ በሚዲያም ይሁን በትምህርት ስርዓቷ ሳታስቀጥል የነበረችበት ሁኔታ ነበረ። ስለዚህ እነዛ በነፃ ማንኛውንም ፕላትፎርም ተጠቅመው የሀገሪቷን የማፍረስ ስራ ሊሰራ የሚችልበት ምክንያት አንደኛው መንገድ ሆኗል። ሁለተኛው ደግሞ ሁሉም የማህበራዊ ሚዲያ አይደሉም እንደዚህ አይነት ስራ የሚሰሩት። እንደዛውም ደግሞ ለሀገሪቷ ጠቃሚ የሆነ የሰላም ግንባታና የሀገሪቷን ኢሜጅ የተሻለ ኢሜጅ ወይም ፕሊዘንት የምንሆን ኢሜጅ እየሰሩ ያሉም አሉ። ሆኖም ትልቁ ችግር ያለው ምንድን ነው? ያለንበትን ኮንቴክስት የፖለቲካ ኮንቴክስቱንም አለማወቅ ወይም ደግሞ ሆን ብሎ መስራት። ሶስተኛው ደግሞ ኃላፊነትን ያለመወጣት አንድን ሚዲያን ይዞ የራስን ሀሳብ ብቻ ወይም ደግሞ የራስን አጀንዳ ብቻ ለሀገሪቷ እንደ ቤት ስራ እየሰጡ የሚሄዱ ሁኔታ በትንትን ያለ ግንዛቤ እንድንይዝ አድርጓል። ይህም ደግሞ ልብ ብለን ካየ ነው ማህበራዊ ሚዲያ አላማው የማህበረሰብን ማብቃት ማንቃት ነው። ሶሻል ነው የሚለው ቃሉ፣ ግን እየተተገበረ ያለው ኮንተንቱን ስናየ የማህበራዊ ሚዲያ አብዛኛው ነገሩ ፖለቲካል ነው። የፖለቲካል ኮንተንቶች ነው የሚንሸራሸሩ። በተለይ ደግሞ ጽንፍ በለቀቀ መስመር በለቀቀ ሁኔታ በየትኛውም ጎራ ያሉት ያልተፈታው የኢትዮጵያ የፖለቲካ ትርክት ምልህ ነው። ስለዚህ እነዚህን የማህበራዊ ሚዲያዎች ወይም ደግሞ የህብረተሰብን ሶሻል ኮንሽስነስ የመጨመር ከፍ የማድረግ ስራ ሲገባቸው ሳይሰሩ የቆሩ አካላት ወደ መሀል የመምጣት ጉዞ ማድረግ አለባቸው። አለበለዚያ ሰላም የምንለውም ነገር አገር የመገንባቱም የማስቀጠሉ የምንለው ነገር ሊከናወን አይችልም ማለት ነው። ማህበራዊ ሚዲያው ለሰላም ግንባታ ትልቅ አስተዋጽኦ ያሳድራል። ለምን አንተም ጋዜጠኛው ብትሆን ቤት ገብተህ ቲቪ እስከምታይ ድረስ መኪና ውስጥም ሆነ እየበላህ ምንም እያልክ ሞባይልህ ላይ ነው አዳዲስ መረጃዎችን የምታየውና ሰዎች ጋር የመድረስ እድላችን በጣም ቅርብ ነው። በጣም በቃ we are very near። የማይሆን የውሸት ፕሮፓጋንዳ በረጨህ ሰዓት ሰላምህን ያደፈርሳል ማለት ነው። አዲስ አበባ ሰላም አይደለም ብለ በፖስተትክ ቁጥር የሆነ አካባቢ ላይ ትንሽ ጭቅጭቅ ሲኖር ያንን አጉልተህ አቀናብረህ ካወጣህ ሰላም ላይ ችግር ፈጠርክ ማለት ነው። ለዛ ነው ማህበራዊ ሚዲያው ለሰላም ትልቅ አስተዋጽኦ ማድረግ ይችላል ብለን የምንናገረው ብዙ ጊዜ። ለምን ቢባል በጎ ነገር በአወጣህ ቁጥር፣ ስለ ሰላም በሰበክ ቁጥር፣ ስለ ፖዚቲቭ ኢነርጂ በሰበክ ቁጥር፣ ስለ ኢትዮጵያ የወደፊት ተስፋ በተናገርክ ቁጥር ሰላምንም አብረህ ታስኬዳለህ ማለት ነው። አለበለዚያ ኔጌቲቭ ኢነርጂን በረጨህ ቁጥር የኔጌቲቭ ኢነርጂህን ኤቪደንስ ለማድረግ ከሰላም ጋር ታገናኘዋለህ። የሌለን ሰላም ያለበትን አካባቢ ሰላም የለም ብለህ የድሮ ፎቶ ወይ ደግሞ የተቀናበረ ቪዲዮ ፖስት አድርግ ሌላው ማህበረሰብ ታውካለህ ማለት ነው። በተለይ ሌላ ዓለም ላይ ያሉትን ወንድም እህቶቻችንን በማህበራዊ ሚዲያ ላይ መልካም ስራ የሰሩ ሰዎችን ሞር የሚያበረታታ ዘሴም ታይም ደግሞ ይሄን ማህበራዊ ሚዲያ ተጠቅመው ፕላትፎርሙን መጠቀም አቢዩዝ የሚያደርጉ አገርን
ትልቅ ሚስሊዲንግ ማህበረሰብን የሚያደርጉ ሰዎችን የሚያስተምር ትልቅ ውይይት ነው ይሄ መድረክ ያደረግንበት ያለ ነው። ይሄ ውይይት ተዋረድ በጣም ከዚህም በኋላ በቀጣይነት በዩኒቨርሲቲ በኮሌጅ በሃይ ስኩል እንደገና ደግሞ ታናናሾች ልጆች ዛሬ ዚስ ዴይስ ቲክቶክ ላይ በጣም ብዙ ወጣት ነው ያለው ከፍተኛ ወጣት ማለት ነው። ስለዚህ እዚህ ላይ ያሉት ማህበረሰቦች ወርዶ የሰላም ሚኒስተር ከዚህም በኋላ ሌላም ተቋማት በግለሰብም ስፖንሰር እየተደረገ ይሄ ዝግጅት መቀጠል መቻል አለበት። ማህበረሰቡ ከዚህ በኋላ ቴክኖሎጂ ያደገ በመጣ ቁጥር ብዙ ሰዎችን ተደራሽ የሚያደርግ ነገር ስለሆነ ካሁኑ ወጣቶች ተኮትኩተው የሚያርጉበት ሴቶቻችን ላይ ባህላችን ላይ ቋንቋችን ላይ ኢኩል ማንነት ላይ ሲሰራ እኩል እንደሆነ አገር እንዳለው ደግሞ ኢትዮጵያን ከማስቀጠል አንሳር ኃላፊነት ተሞልተን ምን ለጥፈው ምን ዘግበው ዜናም ሊሆን ይችላል የተለያየ ነገር ሊሆን ይችላል አገርን ያማከለ ነገር ከተሰራ ትልቅ ነገር መስራት እንችላለን። ስለዚህ የሰላም ሚኒስተር አሁን የጀመረው ንቅናቄ ከፍተኛ አስተዋጽኦ እንደሚኖረው ባለሙሉ ተስፋ ነኝ። ግን በዚሁ መልእክት ማስተላለፍ ፈልገው ይሄንንም ስራ የሚሰሩ ኦፖዚት ስራ የሀገርንም መልካም ስም የሌላቸውንም እነሱንም ጋብዞ የነሱንም ሀሳብ መስማት ለምን ደግሞ ይሄን ነገር እንደዛ ያዋሉ እንዳለ ከነሱ መገንዘብ ደግሞ በጣም ኢምፖርታንት ነው ብዬ አስባለሁ። ሁሉ ጊዜ the right people ብቻ አይደለም the way I see ዛሬ ያዩዋቸው ሰዎች አብዛኞቹ መልካም ነገር የሚሰሩ ናቸው። ግን ኦፖዚት ሳይድ መልካም ነገር የማይሰሩትንም የሚዲያ ተቋማት ሰብስቦ የነሱንም ሀሳብ መቀበል ለምን እንደዚህ እንደሚሰሩ ከነሱ ጋር መወያየቱ ትልቅ ሶሉሽን ያመጣል ብዬ አስባለሁ። እነሱንም ከማስተማር አንፃር ማለት ነው። በሴታችን ከጠፋውስ ድሮ ሲያደናቅፈን እኔ ልደፋልህ እንላለን። አሁን ግን በሰሜኑም በመስራቁም በምዕራቡም የሞት ድምጽ እየሰማ ማዘን ለምን አቃተን የሚለው ነገር እናስተውልበት ይገባል። ይህ ሊሆንበት የቻለው ብለንም እኛ እንደምናስበው ሞተ ሲባል ብሔር ይሰጠዋል፣ ወደቀ ሲባል ሃይማኖት ይሰጠዋል። ከዛን ገዳይ የማን ብሔር ነው ሟች የማን ብሔር ነው ወይንም ሃይማኖት ነው እያል እየከፋፈል ትልቅ የነበርነውን እንድናንስ እየሸረሸሩን እየመጡ ነው ያሉት። ስለዚህ ስንዘግብ ምንድን ነው መሆን ያለበት? እኔ እናንተ ስንጋጭ በግልም ከሆነ የኔና ያንተ ሃይማኖትና ብሔር ይተከሳል። ስንቸገር ግን እንደዚህ አይነት ነገር አይሆንም። ስለዚህ ይሄን ነገር ለማድረግ ያለብን አዘጋገባችን ትልቂቷን ሀገር እንዳይሸረሽርብንና እንዳይከፋፈልብን ትኩረት ልናደርግ ይገባል የሚለው አቋም ይዘን የተነሳ ነው። ስለዚህ ምናልባትም አንዳንዴ ታዋቂ ሰዎችን አይተህ ከሆነ ሲያሸማቅቁ አንገት ሲደፉ ቤት ዘግተው እንዲያለቅሱ ሁሉ አስኪያደርጉ በማህበራዊ ሚዲያዎች እየተሰሩ ነው ያሉት። እነዛ ሁሉ ትክክል ሆነው ሳይሆን ሳንቲም ለመልቀም የምናደርጋት ዛሬ ነገ ለልጆቻችን የሚያቀርበው አሻራና እዳ የከፋ ነው የሚሆነው። ስለዚህ ዛሬ ከምናገኛት ሳንቲም ማግኘት አለብን ብለን ካሰብ በሀገር ልማትና በሰላም ግንባታው ላይ ሰላም ማለት ዘብ ሆኖ ሀገር መጠበቅ ብቻ አይደለም። ሰላም የኔና አንተ ጤንነትም ሰላም ነው። የኔና አንተ ባህልም ሰላም ነው። የኔና አንተ ትምህርትም ሰላም ነው። የኔና አንተ በጎ ስራ ላይ መሰማራትም ሰላም ነው። ስለዚህ በተለያዩ ዘርፍ ላይ ለሀገር ግንባታ ይጠቅማል ብለው የሚያስቡ የሶሻል ሚዲያ ባለሙያዎችን አዋርድ ለማድረግ ከአዲስ አበባ ዩኒቨርሲቲ ጋር ያለንን ዝግጅት ጨርሰናል። ስለዚህ በቅርቡ ማን ነው በምን ላይ እየተሰማራ ያለው የሚለውን ለመለየት ጨረሻም በሰላም ሚኒስቴር ከፍተኛ የሥራ ኃላፊዎች የማጠቃለያ ንግግር ተደርጎ የመድረኩ ፍጻሜ ሆኗል።